ሰላም ውድ ተመልካቾቼ እንኳን በሰላም መጣችሁ። የዛሬ ቪዲዮዬ በጣም ቀላልና ፈጣን በሆነ ዘዴ ድንችና ካሮት እንዲሁም ሁለት አይነት የጎመን ጥብስ በበርበሬ አሰራር ነው ይዤላችሁ የመጣሁት። ለዚህ ቻናል አዲስ የሆናችሁ የሰብስክራይብ በተንንና የደውሏን በመጫን ተቀላቀሉ። አሁን ወደ አሰራሩ እንገባለን። እሺ የሚያስፈልጉ ነገሮች መጀመሪያ እናዘጋጃለን። አንድ ካሮት ተለቅ ያለ ወይንም ሁለት ትንንሽ ልጠን እናዘጋጃለን። ድንች መካከለኛ ሳይዝ 3 ሁሉንም ልጠን አጥበን እንደዚህ በስሱ በጣም በስሱ ስላይስ እናደርገዋለን ሲበስል ጊዜ እንዳይወስድ። ከዛ እንደዚህ ደርድረን እንከትፈዋለን በጣም በቀጫጭኑ። ይሄንን ወደ ጎን አድርገን አሁን ካሮቱን ደግሞ እንከትፋለን። ይሄንንም ልክ እንደ ድንቹ በስሱ ስላይስ እናደርገውና በቀጫጭኑ እንከትፋለን አንድ አይነት ሳይዝ እንዲኖረው። አንድ ቀይ ሽንኩርት፣ ይሄንን በቁመቱ ስላይስ እናደርገዋለን። ነጭ ሽንኩርት ከ6 እስከ 8 ራስ። ከዛ ጎመን፣ ጥቁር ጎመን የፈለጋችሁትን አይነት ጎመን ማድረግ ትችላላችሁ። እኔ ዝም ብዬ ፍሬሽ ጎመን ነው የምጠቀመው። አጥበን ድቅቅ አድርገን እንከትፈዋለን። እኔ ስቲም ነው ማረጋውና ለዛ ነው እዚህ ውስጥ ያደረኩት። ከመቀቀል ብዙ ጊዜ ቬጂቴብል ስቲም ማድረግ የበለጠ ይጠቅመናልና። ሁለተኛው ጎመን አይነት ደግሞ ይሄንን የተጠቀምኩት ኬል ነው፣ ግን ማንኛውንም ጥቅም ትችላላችሁ። ሁለቱም በእኩል አይነት መንገድ ስለሚበስሉ አንድ ላይ አድርጌያቸዋለሁ እና ስቲም አረጋዋለሁ ለ5 ደቂቃ። ስቲመር ለሌላችሁ ደግሞ ብትቀቅሉትም ምንም ችግር የለም ውሃ ሳታበዙ፣ ግን በጣም ከለሩን እስኪቀይር ድረስ አለማብሰል። ከዛ መጥበሻችንን እናሰማና 2 የሾርባ ማንኪያ ዘይት እናደርግበታለን። ከዛ ካሮቱንና ሽንኩርቱን እናደርጋለን። ይሄን ለምንድን ነው መጀመሪያ ላይ የምናደርገው? ድንች ብዙ ጊዜ ይጣበቃል መጥበሻ ላይ እንደዚህ ስናደርገውና ያ እንዳይሆን ይከላከልልናል መጀመሪያ ይሄንን መጨመራችን። ከዛ ነጭ ሽንኩርት ግማሹን፣ ሽንኩርትም ግማሹ ቀደም የከተፍነውን ግማሽ ግማሽ ነው የምናደርገው። ለአንድ ደቂቃ ያህል ከጠበስነው በኋላ ድንቹን እንጨምራለን። ከዛ አንድ የሾርባ ማንኪያ የሚሆን ወይ 1-2 ማንኪያ የአቮካዶ ኦይል ነው የማደርገው። ኦሊቭ ኦይል ወይንም ሌላ አይነት ኦይል መጠቀም ትችላላችሁ። እሱን እናደርግና ትንሽ እናማስለዋለን። አሁን ድንቹ በደንብ ስላልበሰለ ስናማስለው ችግር የለውም፣ ግን ልክ መብሰል ነገር ሲጀምር
በደንብ ባለማማሰል ቀስ ብለን ለምን እንዳይፈረካከስ። ከዛ እንደዚህ ንፋስ በሚያስወጣ እንፋሎት የሚያስወጣ መክደኛ ውሃ እንዳይተፋብን እንደዛ ከድነን እናበስለዋለን። አሁን ትንሽ ቆንጆ በርበሬና ጨው አድርገን እናዋህደዋለን ቀስ ብለን ድንቹ እንዳይፈረካከስ። በአጠቃላይ ድንቹ ለመብሰል ከመጀመሪያ እስከ መጨረሻ የሚወስደው ጊዜ 5 ደቂቃ ነው። ከዛ በላይ አያስፈልገውም። በጣም በቀጫጭኑ ስለተከተፈ ቶሎ ይበስላል እና አሁን ጨርሰናል ማለት ነው ድንቹን። አሁን ጎመኑን እናዘጋጃለን። መጥበሻ ቅድም የተጠቀምንበትን ማድረግ እንችላለን። እናሰማና ሽንኩርት ቅድም የቀነስነውን ግማሹን እናደቀዋለን ትንሽና እሱን አድርገን 2 የሾርባ ማንኪያ ዘይት እናደርግበታለን፣ የአትክልት ዘይት። እሳቱን ሚዲየም ላይ ነው የምናደርገው ለድንቹም ለዚህም። ከዛ ነጭ ሽንኩርት ያስቀረነውን ግማሹን እሱን እናደርግና ጥምዝዝ እስኪል ድረስ ሁለቱንም አንድ ላይ እንጠብሳቸዋለን። አሁን 1 የሾርባ ማንኪያ በርበሬ እናደርጋለን። ውሃ የፈላ ውሃ ትንሽ ጠብ እያደረግን አለበለዚያ ይቃጠላል በርበሬው። ጠብ እያደረግን ለ1 ደቂቃ ካቁላላ ነው በኋላ ጎመኑን እንጨምራለን፣ ቅድም ስቲም ያደረግነውን። አሁን በደንብ እንዲዳረሰው እንዲዋሃድ በደንብ አድርገን ማማሰል። ከዛ ኮረሪማና ጨው እናደርግበታለን። በደንብ እያማሰልን እንጠብሰዋለን እና አሁን እንከድነዋለን። ይሄ በኖርማል ከዳንም ብንከድነው ችግር የለውም፣ ውሃም አላወጣም ምንም። ከድነን እናበስሏለን። ይሄንንም በአጠቃላይ ለ5 ደቂቃ ነው የምናበስለው። የሀገር ቤት ጎመን ለረጅም ጊዜ ሊወስድ ይችላል፣ ግን የውጭ ሀገሩ ቶሎ ስለሚበስል በቂው ነው። ጎመኑም ድንቹም በጣም ነው የሚጣፍጠውና እንደዚህ ሰርታችሁ በቀላል በፈጣን መንገድ መመገብ ትችላላችሁ። እንግዲህ ከወደዳችሁት ይሄንን ቪዲዮ ላይክ፣ ኮሜንት እና ሼር አድርጉ። አዲስ የሆናችሁ ለዚህ ቻናል ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።